ሰላም ሰላም ዘብቋም አለው ሁሌም ለፍትህ ፍትህ እታገላለው ሁሌም ለሰላም ሰላም ዘብቋም አለው ሁሌም ለፍትህ ፍትህ እታገላለው አዲስ ፖሊስ አዲስ ፖሊስ ሰላም ጥራይ ስለሌ ተከበራችሁና የትሩዳችሁ ተመልካቾቻችን እንደምሰነበታችሁ ሚዲያው አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ነው ፕሮግራሙ አዲስ ፖሊስ ነው ፕሮግራሙ ወደናንተ ያደረስኩም ቆየው ደሞ ኔሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮ ኔትወርክ ባለሙያዎች ጋር በጋራ በመሆን ነው እስከ ዝግጅታችን ፍጻሜ አብራችሁን ልትሆኑ ያክብሮት ግብዣችን ነው ቀዳሚው ያደረግነው ፕሮግራም ስናልፍ የአዲስ አበባ ከተማ አስተዳደር ፖሊስ የድሬዳዋ ከተማ አስተዳደር ፖሊስ እንዲሁም የፌደራል ፖሊስን ጨምሮ 55 ለሚሆኑ ከፍተኛ የፖሊስ አመራሮች የማረግ እድገት ተበርክቷል የም የተካሄደው ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን በተገኙበት በፌደራል ፖሊስ የመሰብሰቢያ አዳራሽ ውስጥ ነው። በተጨማሪም በመስቀል አደባባይ ለከፍተኛ የፖሊስ አመራሮችና አባላትንም ጨምሮ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የውቅናና የምስጋና መርሃ ግብርም ተካሂዷል። ምክትል ኢንስፔክተር አልማዝ አባይነ ፕሮግራም እንደሚከተለው ታስቃኘናለች። አብራችሁን ቆዩ። መስራስ ያሸልም ሌሎችን ያነሳሳል ተሸላሚው ያደረሰበት ለመدرس ታትሮ ይሰራል ሰሞኑን ከተከናወኑ ክንውኖች መካከል ከአዲስ አበባ ፖሊስና ከደሬዳዋ ከተማ አስተዳደር እንዲሁም ከፌደራል ፖሊስ በስራ አፈጻጸማቸው ተሽለው ውጤትን አስመዘገቡና በትምርት ዝግጅታቸው ብቁ ለሆኑ 55 የፖሊስ ከፍተኛ አመራሮች የማረግ እርገት መስጠትና በመስዋዕትነታችን ያገራችንን አንድነትና የህዝቦቿ ሰላም ይረጋጋል በሚል መሪቃል ለፖሊስ አመራርና አባላት በመስቀል አደባባይ የተካሄደው የውቅና አሰጣጥና የምስጋና መርሃ ግብር ይተከሳሉ። በውቅና አሰጣጡና የምስጋና መርሃ ግብሩ ላይ የአዲስ አበባ ፖሊስ ኮሚሽነርና ምክትል ኮሚሽነር ተሸላሚ ሆነዋል። ማረግ የማልበስ ስነ ስርዓቱ ግንቦት 6 ቀን 2014 ዓ.ም ምረት በፌደራል ፖሊስ አዳራሽ የተከናወነ ሲሆን የውቅና አሰጣጥና የምስጋና መርሃ ግብሩም በደማቅ ሁኔታ ግንቦት 28 ቀን 2014 ዓ.ም ምረት በመስቀል አደባባይ ተከናውኗል። በመርሃ ግብሩ ላይ በክብር እንግድነት የተገኙት ጠቅላይ ሚኒስትር ዶክተር አብይ አህመድ ባደረጉት ንግግር በሁለንተናዊ ፈተናዎች በቂ ምላሽ መስጠት የሚያስችል ዘመናዊ የፖሊስ ሰራዊት እየተገነባ መሆኑን ገልጸው እስካሁን በነበረው የኦፕሬሽን ስራ መስዋዕትነት ለከፈሉ ለቆሰሉና ለደከሙ የሰራዊት አባላት ቁስላቸውን ለማከምና ድካማቸውን ለመጋራት የኢትዮጵያ መንግስት የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ተናግረዋል። እስካሁን በነበረው ኦፕሬሽን መስዋዕትነት ለከፈላችሁ ለቆሰላችሁ ለደከማችሁ የፖሊስ ሰራዊት አባላት ኢትዮጵያና ኢትዮጵያውያን በተባበረ ክንድ ቁስላችሁን የማከምና ድካማችሁን የመጋራት ስራ መንግስትና ህዝባችን አጠናክረው የሚቀጥሉበት ሲሆን የተሰጣችሁን የማረግ እንዲሁም ልዩ ልዩ ሽልማት በቀጣይም ተጠናክሮ የሚቀጥል ሲሆን የኢትዮጵያ መንግስት አቅም በፈቀደ መጠን ፖሊስን እንዲሁ ያጠናከረ የኢትዮጵያን ሰላም የማረጋጋቱን ስራ የሚያስቀጥል መሆኑን ላረጋግጥላችሁ እወዳለሁ። በማረግ ማልበሱ ስነ ስርዓት ላይ በክብር እንግድነት የተገኙት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክብር አቶ ደመቀ መኮንንም ተገኝተው የእንኳን ደስ ያላችሁ መልእክት ካስተላለፉ በኋላ ባደረጉት ንግግር በአገራችን የተከናወነው ለውጥ ተከትሎ የፖሊስ ተቋምን ለማዘመንና የማስፈጸም አቅም ለማጎልበት መንግስት ትኩረት ሰጥቶ እየሰራ መሆኑን ተናግረዋል። አሁንም ካሉት ፈተናዎችና የጸረ ኢትዮጵያ ኃይሎች ፍላጎት አኳያ ከሰራነው ገና ወደፊት የበለጠ እንድንሰራ የሚጠበቅብን ብዙ ኃላፊነት አለ። በሁሉም ማዕዘናት በውጭ በውስጥ አገራችን ሰላሟ ተጠብቆ ክብራችን ተጠብቆ የህዝብና የሀገር የሚመጥን የሰላም አውድ ወን እንዲሆን የተቋም የበለጠ መዘመን በተግባር ውሎ ህብረተሰብ የሰላምና የደህንነት ዋስትና ነው ውሎ ክብሩን አሳድቆ እንዲኖር የበለጠ መስራትና መረባረብ ያስፈልጋል። መንግስታችን በዚህ ደረጃ በእጅጉ እየሰፋና እያደገ ያለውን
የፖሊስ ሰራዊታችን የበለጠ እንዲዘምን የበለጠ የደረጀና ለሁሉም ጉዳዮች ፈጣን ምላሽ ሰጪ እንዲሆን መንግስት አስፈላጊውን ድጋፍና አስፈላጊውን ምቹ ሁኔታ እየፈጠረ ይጓዛል። በውቅና ሰጣጡ ላይ የአዲስ አበባ ፖሊስ ኮሚሽነር ጌቱ አርጋው የላቀ ስትራቴጂ መሪ ሜዳይ ተሸላሚ ሲሆኑ የአዲስ አበባ ፖሊስ ወንጀልና ትራፊክ አደጋ ምርመራ ዘርፍ ኃላፊ ምክትል ኮሚሽነር ሐሰን ነጋሽ ደግሞ በላቀ ከፍተኛ የአመራርነት ሚና ሽልማት ወስደዋል። በሀገራችን የተፈጠረውን የጸጥታ ችግር ተከትሎ የአዲስ አበባ ሰላምና ጸጥታ እንዳይደፈርስ ለማድረግ ውጤታማ ተግባራት መከናወኑንና የተሰጣቸው እቅናና ሽልማት የነሱ ብቻ ሳይሆን የሚመሯቸው የተቋሙ አመራርና አባላት የልፋት ውጤት ጭምር መሆኑ የጠቀሱት ኮሚሽነሮቹ ለወደፊትም የሀገራችንንና የከተማችንን ሰላምና ጸጥታ አስጠብቆ ለማስቀጠል ትልቅ አቅም የሚፈጥር መሆኑን ተናግረዋል። ይሄ ሽልማት እንግዲህ በተቋም ደረጃ በየደረጃ ያለው ፖሊስ አባላት ተልእኮውን ከመወጣት አንጻር የተገኘ ከመሆኑ ጋር ተያይዞ በቀጣይም ከዚህ የበለጠ በየደረጃ ያለው የፖሊስ አባላችን በሁሉም ዘርፍ በመከላከልም በምርመራም በሌሎችም ድጋፍ ሰጪ ዘርፎች ያሉ አባሎቻችን ተቀናይተን የከተማችን ሰላምና ደህንነት አስተማማኝ ማድረግ እንደሚገባንና ህዝቡ ቀጣይም ከኛ ብዙ እንደሚጠብቅ በሌላ መንገድ ተጨማሪ የቤት ስራና ኃላፊነት የተሰጠበት እንድንተጋም ጭምር አደራም ጭምር የሰጡበት ሽልማት ነው። ስለዚህ ውቅናው ተጨማሪ ኃላፊነት ተጨማሪ ህዝብን ለማገልገል ያሉንን አቅሞች አማጥን ተጠቅመን ከተማችን አስተማማኝ ለማድረግ ሰላማዊ ለማድረግ ህዝቡ በሰላም ወጥቶ የሚገባበት ወንጀሎች በእጅጉ የሚቀንሱበት ከተማ ለማድረግ ተጨማሪ ኃላፊነት ተሰጥቶናል። ይሄን በብቃት ለመወጣት የተቻለን ጥረት ሁሉ ለማድረግ ዝግጁ መሆናችን በዚህ አጋጣሚ ማረጋገጥ ፈልጋለሁ። እንግዲህ ለሽልማቱ ያበቃው የመጡት ውጤቶች ናቸው። በተለይ አዲስ አበባ ከተማ ውስጥ እየተፈጸሙ ያሉትን የወንጀል ድርጊቶች ተከታትሎ በበቂ ማስረጃ በማሰባሰብና ምርመራ በማጣራት ተጠርጣሪዎችን ሰብአዊ መብታቸውን ባከበረ ሁኔታ በቁጥጥር ስር በማዋልና ለህግ በማቅረብ አስፈላጊውን የህግ ቅጣት እንዲያገኙ በማድረግ ረገድ የማስተባበር ሚና የፖሊስ ተግባር እንደሚታወቀው በአንድ ሰው የሚሰራ አይደለም። የቲም ስራ ነው ስራው። ከታች ጀምሮ እስከ ላይ አመራሮችን በማስተባበር አባሎችን በማስተባበርና ራሳቸውን ሰጥተው ለውጤት እንዲሰሩ ለውጤት እንዲተጉ ለሊትና ቀን እንዲሰሩ በማድረግ ነው። እንግዲህ የምርመራ ስራ አንዳንድ ጊዜ ከግንባር ስራ የሚተናነስ አይደለም። የህይወት መስዋዕትነትን ይፈልጋል። ውጣ ውረድን ለሊትና ቀን መስራትን በጣም መድከምን ይፈልጋል። ያን ሁሉ በምርመራው ሙያ ላይ ያሉና ሌሎችም ድጋፍ ሰጪ አባሎችና ሌሎችም አካላት ለሊትና ቀን ሰርተው በተለይም አዲስ አበባ ከተማ ላይ በተወሳሰበ ሁኔታ የተፈጸሙትን የወንጀል ድርጊቶች አጥፊዎችን ወይም ተጠርጣሪዎችን አስቀድሞ በመለየትና በቂ ማስረጃ አሰባስቦ በቁጥጥር ስር በማዋል ተመጣጣኝ የሆነ የህግ ቅጣት እንዲያገኙ በማድረግ የከተማውን የወንጀል ስጋት እንዲቀንስ ማድረግ በመቻሉ ነው። ስለዚህ ይሄ ስራ ደግሞ እንዳልኩት የቲም ስራ ነው። ሁሉም አመራሮች፣ ሁሉም አባሎች የተሳተፉበት ነው። አመራርና አባል ብቻ ሳይሆን የአዲስ አበባ ፖሊስ ሲሰራ ከፌዴራል ፖሊስ ጋር በመቀናጀት በመስራት ያመጣቸው ውጤቶች ናቸው። ያ ብቻም አይደለም፣ በምንሰራቸው ስራዎች ውስጥ የህዝቡም ውጤት የህዝቡም ተሳትፎ አለበት። ጥቆማ ከመስጠት አንስቶ በግልጽ ቀርቦ ፖሊስ ጋር ሆነ ፍርድ ቤት ማስረጃ ሆኖ በተጠርጣሪዎች ላይ በመመስከር እንደ ጥፋታቸው ወይ ቅጣት አግኝቶ ከዛ እንዲማሩና ሌሎቹም እንዲማሩ በማድረግ ረገድ ከፍተኛ የሆነ አስተዋጽኦ ስላደረጉ እውቅናውንም ሆነ ሽልማቱ የአንድ ሰው ነው ማለት አይቻልም። ስለዚህ ነገ ምን አይነት ሀገራችንና መንግስታችን የሚፈልገውን ህዝባችን የሚፈልገውን ዘመናዊ ፖሊስ ለመገንባት እጅግ በጣም ሞራልና ወኔ የሚሰጥ ነገር በማለቴ ከሽልማቱ በላይ በጣም ይሄ ያስደስቶኛል። ሽልማቱም እውቅና ስለሆነ የተሰጠው እውቅና ለእኔ ብቻ ሳይሆን የስራ ባልደረቦቼ አመራሮችና አባሎችን መርማሪዎች ያሉ የክትትል አባላችን ራሳቸውን ሰጥተው ከህብረተሰቡ ጋር ለሊትና ቀን በመስራት ውጤት ያስገኙ የእነሱም እውቅና ስለሆነ ለእነሱም የተሰጠ እውቅና በመሆኑ በጣም ደስ ብሎኛል። በአዲስ አበባ ፖሊስ ታሪክ የመጀመሪያዋ ሴት ሆነው የረዳት ኮሚሽነርነት ማዕረግ ያገኙትና በተቋምም ታሪክ ሴት የፖሊስ መምሪያ ኃላፊና በአሁኑ ሰዓትም የጉለሌ ክፍለ ከተማ ፖሊስ መምሪያ ኃላፊ
በመሆን እያገለገሉ የሚገኙት ረዳት ኮሚሽነር አይናለም በየነ ለዚህ የማረግ እድገት መብቃታቸው ሌሎች ሴት የፖሊስ አመራሮችና አባላትን እንደሚያነሳሳና ጠንክሮ መስራት ከተቻለ የማይደረስበት ነገር እንደሌለ ነግረውናል። እንደዚህ ለማምጣት ግን የሚያስፈልጉ ነገሮች አሉ። በጣም በርካታ ቻሌንጅ ስራዎች አሉ፣ ወቅታዊ ስራዎች አሉ፣ የተለያዩ ስራዎች አሉ። ያንን መስራት ከቻልን ወደዚህ ማንደርስበት የማይደረስበት ስለሌለ እኔ ለሌሎቹም ሴት አመራሮቻችን ቀጣይ ይመጣሉ ብዬ አስባለሁ። እየመጡም አሉ። ተቋም የሚፈልገው ወይም ህዝቡ የሚፈልገው ነገር መስራት ከቻልን ከወንዶች በፍጹም የምናንስበት ምክንያት የለም፣ ነገም አናንስም። የሚጠበቅብንን አሟልተን መገኘት እንጂ እነሱ ወንዶች ናቸው እዚህ ደርሰዋል እኔ አልደርስም በፍጹም ሩጫም አይደለም። ስራ በተግባር ስለሚለካ በተግባር ነው። ስለተመኘነውም አይገኝም። ለመድረስ መሄድ ነው እሱ የደረሰበትን የሚባለው እንጂ ከወንዶች በምንም አይነት የምናንስበት ነገር የለም። በሴትነታችንም ደግሞ በጣም በርካታ አመራሮች አሉ፣ ወደዚህ ደርሳሉ ብዬ አምናለሁ፣ ቀጣይም እንደርሳለን። የአዲስ አበባ ፖሊስ ከማህበረሰቡ ጋር በመሆን ወንጀልን ከመከላከል አንስቶ በርካታ ተግባራትን እያከናወነና የተሰራውም ስራ ሙሉ ለሙሉ በበቂ ሁኔታ ተከናውኗል ባያስብልም ሽልማት አሰጣጡ ትልቅ ኃላፊነት የሚጥልና የበለጠ ለመስራት የሚያነሳሳ መሆኑ ተገልጿል። ፕሮግራሙ በጣም ጥሩ ነው። ይሄ ማዕረግ የተገኘው ቀደም ብሎ በነበረን የተግባር አፈጻጸም፣ የትምህርት ደረጃ፣ በአጠቃላይም ተቋም ውስጥ ባለንበት ወቅት ባሳለፍነው የረዥም ጊዜ አገልግሎት ነው። ስለዚህ በዚህ አይነት መልኩ የተሻለ ስራ ሰርተ የተሻለ ውጤት አስመዝግበ በተለይ ተቋም፣ መንግስት፣ ህዝብ የሰጠህን ትልቅ ኃላፊነት በአግባቡ ተወጥተህ መሸለም እውነት ለመናገር ትልቅ ግንባታም ነው፣ ማበረታቻም ነው። ደስ ይላል። ያው ጥሩ ነገር ሲገጥምህ ደስታ ነው የሚሰማህ እና የረዳ ኮሚሽነር ማዕረግ ተሸላሚ በመሆኔ በጣም ደስ ብሎኛል። እንግዲህ ወደዚህ ሲደረስ ዝም ብሎ አይደረስም። በእርግጥ እንደ አዲስ አበባ ፖሊስ ኮሚሽን እውነት በግሌ በተቋሙ ኮራለሁ። ተልእኮ አፈጻጸም ላይም በርካታ ሴት አመራሮች እንዳሉ አውቃለሁ። ነገር ግን ከአዲስ አበባ ፖሊስ ኮሚሽን ሴት አመራሮች አጠቃላይ ወጣ ብዬ አንደኛ ስለሆንኩ አመሰግናለሁ፣ እግዚአብሔርን አመሰግናለሁ። ከሰራ ከለፋ ጠንክረህ ከሰራ እንደምታድግ ጥረት ካደረግ እድገት እንደሚመጣ ለተሰጠኝም ክብርና ከፍተኛ ማዕረግ ተቋሙንም እጅግ በጣም ነው የማመሰግነው። አርአያ ለመሆን ከታች ካለው አባል አንስቶ እስከ ከፍተኛ አመራሩ ድረስ በአቅም ግንባታም ይሁን በስልጠናዎች ማብቃት ያስፈልጋል። ምንጊዜም ቢሆን አባልን የምትገነባው በተለያየ መልኩ ነው። አንደኛ መጀመሪያ ራስ አርአያ መሆን ያስፈልጋል። ጥሩ ስነ ምግባር፣ በአግባቡ መስራት፣ በአግባቡ መምራት ለሚከተልህ ወይም ከአንተ ጎን ላለው አመራርና አባል ትልቅ ግንባታ ነው። ሁልጊዜም መሪውን ያያል አባሉ። ምሰራቸውን ስራዎች በሙሉ በስነ ምግባር በዲሲፕሊን ስትሰራ ቀጣይ ላለው አባል ትልቅ ግንባታ ትሰጣለ ማለት ነው። ውጤት እንዲኖረው አቅም ግንባታ ስልጠናዎች ያስፈልጋሉ። አቅም ግንባታ ስልጠና ሲባል የአጭር ጊዜ የረጅም ጊዜ አለ። በእንደዚህ አይነት መልኩ እየተሰራ ነው ያለው። በተለይም ያው እንደ ፖሊስ ፌዴራል ፖሊስ የራሱ ዩኒቨርሲቲ አለው፣ እኛም የፖሊስ አካዳሚ አለን። በዚህ በሁለቱ ተቋማት የተሻለ ብቃት ያላቸው ቀጣይ የተሻለ ስራ ይሰራሉ ተብሎ የሚታሰቡ አባላት እያወዳደርንም እየመለመልንም ወደዛ እያስገባን አቅማቸውን እየገነባን ነው ያለ ነው እና አሁን ከዛ ባለፈ ግን እኛ በጥሩ አፈጻጸም በቁርጠኝነት ሰርተን ያገኘነውን ማዕረግ ቀጣይም ለመስራት የተሸከምነውን ኃላፊነት አመራሩም አባሉም ተመልክቶ በዛ ልክ መንቀሳቀስ ይጠበቅበታል የሚል እምነት አለኝ። የፖሊስ ስራ የግለሰብ ስራ አይደለም፣ የቲም ወይም የግሩፕ ስራ ነው። ከእኔ ጋር ዛሬ ተሾሙትም ሆነ ከዚህ በፊት በስራ ኃላፊነት ላይ ያሉት ጋር በመሆን ተረካቢውን ትውልድ በተቻለ መጠን በስነ ምግባርና ባለው የፖሊሳዊ ብቃት እንዲሻሻል ለማድረግ የበኩሌን ጥረት አደርጋለሁ።
ረዳ ኮሚሽነርነት ማዕረግ ከሚሰጥባቸው መስፈርቶች አንዱ ስራ ነው። በፌዴራል ፖሊስ ኮሚሽን መተዳደሪያ ደንብ መሰረት አንድ ኮማንደር ረዳ ኮሚሽነር ሊሆን የሚችለው ምን በማሟላት ነው የሚሉ አሉ። ከዛ ውስጥ አንዱ ስራ ነው። ስለዚህ እኔ የምመራው የስራ ክፍል፣ እኔ የምመራው የስራ ባልደረቦቼ በመስራት ማደግ እንደሚቻል፣ በመስራት መሾም እንደሚቻል፣ በመስራት ትልቅ ነገር ላይ መድረስ እንደሚቻል ምሳሌ ሆናቸዋለሁ ብዬ አስባለሁ። በተሰማራንበት የስራ ሁኔታ ላይ በሙሉ የስራ መስክ ላይ ጠንክሮ መስራት ያስፈልጋል። ራስን ማብቃት ያስፈልጋል። በሁሉም ማለት ነው። ያው ትምህርት በክህሎት የሚገኙ ማለት ስራ ላይ ሆነን የምናገኛቸው ትምህርቶች አሉ። ከስራ ውጭም ሆነን የምናገኛቸው አካዳሚክ የሆኑ ትምህርቶች አሉ። በሁሉም በሙያውም ሙያው የሚፈልገውን ስነ ምግባር ተላብሰን መስራት ያስፈልጋል። ራስንም ማብቃት በትምህርትም ያስፈልጋል። መስፈርቱን አሟልቶ ለማግኘት ሁሉም ሰው ከሰራ ከለፋ እኛ የደረስንበትም ከዚህ በላይም መድረስ ስለሚቻል የምመራቸውም አጠቃላይ ፖሊሱ ከኔ በታች ወይም ደግሞ ከኛ ቀጥሎ ያሉት ሁሉም ጠንክረው ከሰሩና የተሻለ ሙያ ከያዙ ከፍ ያለ ደረጃ ላይ ሊደርሱ ስለሚችሉ በርትተው እንዲሰሩም ጭምር ነው አደራ ምለው። ይሄ በመሰረቱ ለእኔም ብቻ አይደለም፣ ቀጣይ እኛን የሚከተሉ በርካታ አባላት አሉ። በርካታ ወጣት የፖሊስ ሰራዊት አካል የሆኑ አባላት አሉ፣ አመራሮች አሉ። ለእነዚህ አመራሮችም ጠንክሮ መስራት ውጤት ማስመዝገብ እንደሚያሸልም እንደሚያሾም ትልቅ ትምህርት የሚሰጥ ነውና በጣም ደስ የሚል ነው። የጸጥታ አካላት በሚያከናውኑት ተግባራት ላይ የህብረተሰቡ ድርሻ የጎላ እንደሆነ ይታወቃል። ስራዎች ሙሉ ለሙሉ እንዲከናወኑ ማህበረሰቡ በሁሉም በኩል መረባረብ ይጠበቅበታል። መስራት ከማሸለምም ባለፈ የሚሸለመው አካል በመስራቱ እርካታን ያገኛል። ከዛም ባለፈ በሚመሯቸው አባሎች ጋር መወደድ፣ ከመወደድም ባለፈ ደግሞ የመስራት ችሎታ በአባሎቹ ወይም ደግሞ በተመሪዎቹ በኩል አራያ መሆንን ያስከትላል። ይህም ለተመሪው ከፍተኛ የሆነ የመስራትን ወይም ደግሞ ለስራ ያለን ተነሳሽነትም ይጨምራል። ተመልካቾቻችን፣ አሁን የምናልፈው ወደ ዜናዎች ነው የሚሆነው። ዜናዎችን ወደ እናንተ እያቀረበ ቆይታ የሚያደርገው ምክትል ኢንስፔክተር ተዘራ ብሽር ይሆናል። ወደ እሱ ወስዳችኋለሁ። ችግር ፈቺ ነኝ፣ ፈጥኜ የምደርስ ታማኝ አገልጋይ፣ የአዲስ ፖሊስ በልማቱ መስክ አጋሬ ሆንኩኝ። ከህዝብ ወጥቼ ለህዝቤ ቆምኩኝ። ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም የምቆረቆር። አዲስ ፖሊስ፣ አዲስ ፖሊስ። ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ የአዲስ ፖሊስ ዜናዎቻችንን ይዘን ቀርበናል። ምክትል ኢንስፔክተር ተዘራ አብሽር ዜናዎቹን እየመራው አብሬያችሁ ቆያለሁ። አብራችሁን ቆዩ። ተቀጥሮ ከሚሰራበት ንግድ ቤት ከ200,000 ብር በላይ የዋጋ ግምት ያላቸውን የኤሌክትሮኒክስ እቃዎችን የሰረቀው ግለሰብ በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑ ተገለጸ። ኮንስታብል አለም ልጅ አለም ተጨማሪ ዘገባ አለው። ተጠርጣሪ ወንጀል ድርጊቱን የፈጸመው በልደታ ክፍለ ከተማ ወረዳ 3 አብነት ተብሎ ከሚጠራው አካባቢ የወድ ህትመትና ማስታወቂያ ስራ ንግድ ቤት ውስጥ በሌሊቱ ክፍለ ጊዜ ነው። የግል ተበዳይ አቶ ተመስገን በረካ በልደታ ክፍለ ከተማ አብነት አካባቢ የህትመትና ማስታወቂያ ስራ ንግድ ቤታቸው አንድን ግለሰብ ከጎዳና አንስተው ሙያ በማስለመድ ወራዊ ደሞዝ በመክፈልና ከንግድ ቤቱ ጎን ማደሪያ ቤት በመስጠት ከ3 ዓመት በላይ አብሯቸው እንደኖረ ገልጸዋል። ልጁ ለ3 ዓመት ያህል እኔ ጋር ሰርቷል። ወደዚህ ስራ ውስጥም ሲመጣ የመጀመሪያ ህይወቱ ጎዳና ነበር፣ ልጁ የሚኖረው ማለት ነው። እና ያው እዛ አካባቢ ላይ ስናየው መልካም ሰው ነው፣ ሱስ የለበትም፣ ምን የለበትም ምናምን ስናየው፣ ባህሪውን ስናየው ጥሩ ሆኖ እንትን ስንለው፣ ያው መጀመሪያ ላይ የተለያዩ መልእክቶችን እንዲላላከን አቀረብ ነው። ከዛ ሙያዎችንም ለምዶ ከኛ ጋር ያው ስራዎችን አስለምደ ነው የተለያዩ ስራዎችን የህትመት ስራዎችን እንዲሰራ አደረግ ነው። እኛ አላማችን ምንድነው? ያው እንደ ሰውኛ
ለሱን ለመርዳት ነው። ማንንም ሰው ይሄን ነገር ለማድረግ ይከብዳል። ያብነት አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን መቅደስ ሙልጌታ እንደተናገሩት ተጠርጣሪው ተቀጥሮ ከመሰራበት የህትመትና ማስታወቂያ ስራ ንግድ ቤትን ጣራ ቀዶ በመግባት 203500 ብር የዋጋ ግምት ያላቸውን ኮምፒውተሮች፣ ፕሪንተሮችና የስቲከር መቁረጫ ማሽኖችን ሰርቆ የተሰወረ ቢሆንም ፖሊስ ከህብረተሰቡ ጋር በመቀናጀት ባደረገው ክትትል በቁጥጥር ስር ውሎ ምርመራ እየተጣራበት መሆኑን ተናግረዋል። ወደ አዲስ ከተማ ክፍለ ከተማ በሚገኘው እንደዚህ አልጋቢት ፔንሲዮን ነው እዛ ወስዶ ከሌሊቱ 10 ሰዓት ላይ በዛው ቀን በ27 ማለት ነው እዛ ወስዶ በማደሪያ ቤቱ አልጋ ይዞ በሚኒባስ ጭኖ ወስዶ እዛ ይደብቀዋል። በዚህም ተጠርጣሪ ከግል ተበዳይ ጋር በመሆን ፖሊስ ክትትል አድርጎ ተጠርጣሪ ያዘው። ከዛም በኋላ ከክትትሉ ጋር በመሆን ንብረቱን የደበቀበትን የሸሸገበትን ቦታ ነገረን። ንብረቱም እዛው በተደበቀበት ባስቀመጠበት አያይዘን ወደ ፖሊስ ጣቢያችን አምጥተናል። ወንጀል እንዳይፈጸም አስቀድሞ ለመከላከልና ከተፈጸመ በኋላም አጥፊዎች በሕግ አግባብ ተገቢውን ቅጣት እንዲቀጡ ህብረተሰቡ ከፖሊስ ጋር በመቀናጀት እያከናወነ ያለውን ተግባር አጠናክሮ መቀጠል እንደሚገባ አሳስቧል። በተሽከርካሪ ሰሌዳ ላይ በስቲከር የታተመ ሐሰተኛ ቁጥር ለጥፈው በመንቀሳቀስ የቅሚያ ወንጀል ፈጽመው ለማምለጥ የሞከሩ 3 ተጠርጣሪዎች በቁጥጥር ስር ዋሉ። ምክትል ሳጅን አዳነ ደስታ ተጨማሪ አለው። ተጠርጣሪዎች ወንጀል ድርጊቱን ሲፈጽሙ በቁጥጥር ስር የዋሉት በቦሌ ክፍለ ከተማ ወረዳ 14 በልዩ ቦታው ቶቶት የባህል ምግብ ቤት አካባቢ ነው። በቦሌ ክፍለ ከተማ ፖሊስ መምሪያ የገርጃ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ተስፋዬ ሸቴ እንደተናገሩ 3 ተጠርጣሪዎች የሰሌዳ ቁጥር ኮድ 3B4660 አዲስ አበባ በሆነ ተሽከርካሪ ሰሌዳ ላይ በስቲከር የታተመ ሐሰተኛ ቁጥር ለጥፈው በመንቀሳቀስ በጋራ እየተዝናኑ ከነበሩ ግለሰቦች መካከል የአንደኛው ሞባይል ስልክ በመቀማት ለማምለጥ ሲሞክሩ በአካባቢው ረሰ እና በፖሊስ አባላት እጅ ከፍንጅ ተይዘዋል። ሰሞኑን ደግሞ እያጋጠሙ ነው ያሉት የወንጀል አፈጻጸም ስልቶች በመደራጀት የተለያዩ ተሽከርካሪዎችን በመጠቀም የሚይዟቸው ተሽከርካሪዎችን ደግሞ ያው በሰሌዳ ቁጥርም ወይም ደግሞ በተለያዩ ሁኔታዎች ማህበረሰቡ ጥቆማ ሰጥቶ በቁጥጥር ስር እንዳይውሉ ለማድረግ ሰሌዶቻቸውን በተለያየ መልኩ የቀየሩ ወንጀሎች እየተፈጸሙ ነው ያሉት። ሆቴል ውስጥ ቁጭ ብለው በመዝናናት ላይ ያሉ ሰዎች ላይ ነው የወንጀል ጥቃት የደረሰው። ቁጭ ብለው ስልካቸውን እያዩ እየተዝናኑ ያሉበት ሰዓት ላይ ድንገት ከመኪና በቅጽበት በመውረድ ቁጭ ካሉበት ቦታ ላይ ስልካቸውን ቀምተው ተመልሶ ወደ ተሽከርካሪ ውስጥ ይገባሉ። ያንን ጉዳይ ያዩ የአካባቢ ማህበረሰብ ወይም ደግሞ እዛ አካባቢ ላይ የነበሩ ሰዎች በመኪና ይከታተሏቸዋል። ከዛ በኋላ እንግዲህ ከዛ አካባቢ ጀምሮ ተከታትሏቸው የረር አካባቢ ላይ እንግዲህ ያው ክትትሉ በጣም እንደቀረበ ሲያውቁ ከጉዝ ነገር ጋር ተጋጭተው መኪናው ይቆማል። ከዛ በኋላ ያው ግለሰቦችና ፖሊሶች እዛ ቦታ ላይ የነበሩ እነሱ ሲከታተሉ የነበሩ አካላት እነዚህ ሰዎች ብዙም ሳይርቁ ተከታትሎ ለሚያስተመኩራል። በተሽከርካሪ በመንቀሳቀስ የሚፈጸሙ ወንጀሎች ከጊዜ ወደ ጊዜ ስልታቸው የተቀያየረ መምጣቱን የጠቀሱት ኃላፊው መሰል ወንጀል የሚፈጽሙ አካላትን አስቀድሞ ለመከላከል ህብረተሰቡ በእንቅስቃሴ ሁሉ አስፈላጊውን ጥንቃቄ በማድረግና ተጠርጣሪዎች በሕግ እንዲጠየቁ ምስክርነት በመስጠት ለፍትህ ስርዓቱ ትብብር ማድረግ ይገባል ብለዋል። የተሽከርካሪ ባለንብረቶች በክራይም ሆነ በውሰት ተሽከርካሪያቸውን አሳልፈው ስለሚሰጧቸው ግለሰቦች ማንነት በሚገባ ሊያውቁና ተሽከርካሪውን ለምን ተግባር እንደሚያውሉት ማረጋገጥ እንደሚጠበቅባቸው ምክትል ኢንስፔክተር ተስፋዬ ሸቴ ያሳስበዋል። ለአሽከርካሪ ከሰጡ በኋላ ንብረቱን ዞር ብሎ ያለማየት፣ ያለመከታተል፣ ያለመቆጣጠር ችግሮች ናቸው ለእንደዚህ አይነት ለፈጻሚዎች የልብ ልብ እየሰጠ ያለው እና ማህበረሰብም በዚህ ጉዳይ ላይ ተገቢውን ጥቆማ ለሚመለከተው አካል መስጠት ይጠበቅብናል። ከዛ ውጭ እንግዲህ የህትመት ቤቶች ናቸው እንግዲህ አሁን ይህንን ስራ እየሰሩ ያሉት። ህትመት ቤቶችም እንግዲህ በኃላፊነት ስሜት እንደዚህ አይነት ነገሮችን ባለመስራት ወይም ደግሞ እንደዚህ ይሰራልን ብለው ጥያቄ ወይም ደግሞ ፍላጎታቸውን የሚያሳዩ አካላት ካሉ ከመስራት ይልቅ ለጸጥታ አካል በመተባበር ነገሮችን አሳልፎ የሚሰጥበትን ሂደት መፍጠር መቻል አለብን። ከፖሊስነት ባገኘነው ልምድና እውቀት በአካባቢያችን ሰላምና ጸጥታ ላይ በንቃት እየተሳተፍን እንገኛለን ሲሉ በጡረታ የተሰናበቱ የቀድሞ የአዲስ አበባ ፖሊስ አባላት ገለጹ። ኮንስታብል ፍጹም በቀለ
በ1974 ዓመተ ምህረት የተቀጠሩ በኮልፌና በለገዳዲ ፖሊስ ማሰልጠኛዎች ሰልጥነው ህዝባቸውን ሲያገለግሉ ቆይተው በጡረታ የተሰናበቱ የአዲስ አበባ ፖሊስ አባላት ወደ ተቋሙ የተቀላቀሉበትን 40ኛ ዓመት በፖሊስ መኮንኖች ክበብ አክብረዋል። በክብረ በዓሉ ላይ የተገኙት የቀድሞ የፖሊስ ስራ ኃላፊ ጀነራል አንዳርጌ መሸሻ ባስተላለፉት መልእክት ጡረታ ወጥተናል ብላችሁ ሀገራችሁን ከማገልገልና ከጸጥታ አካላት ጋር ተቀናጅታችሁ ከመስራት ወደ ኋላ እንዳትሉ ብለዋል። ሀገርን የመጠበቅና ጸጥታን የማስከበር ጉዳይ የአንድ የፖሊስ ብቻ አይደለም፣ የማንኛውም ኢትዮጵያዊ። ኢትዮጵያ ሀገራችን በአፍሪካና በዓለም ደረጃ የታወቀች ታሪካዊ የታወቀ ትልቅ አፍሪካዊት ሀገር ነች። የዚች ሀገር ተወላጅ በመሆናችን ደግሞ ልንኮራ ይገባናል። በዚህ ምክንያት ደግሞ ይችን ሀገር ጡረታ ወጥተናል ተብሎ አገሪቱን ከመጠበቅና ከመንከባከብ ወደ ኋላ የሚባል ነገር የለም። አሁንም በያላችሁበት የስራ መስክና ባላችሁበት ሁኔታ ሁሉ የሀገራችሁ ሰላምና ጸጥታ፣ በስራ ላይ ካሉ የጸጥታ አስከባሪዎች ጋር እየተባበራችሁ አገራችሁ መጠበቅ ይኖርባቸዋል። አደራ እምላለሁ። የቀድሞዎቹ የፖሊስ አመራርና አባላት በበኩላቸው በጡረታ ቢገለሉም ከፖሊስ ተቋም ያገኙትን ልምድና እውቀት ተጠቅመው ለአካባቢያቸው ሰላምና ደህንነት የሚጠበቅባቸውን አስተዋጽኦ እያበረከቱ እንደሚገኙ ተናግረዋል። እኔ ጡረታ ከወጣሁ በኋላ የአካባቢያችንን ሰዎች ሰብስቦ ጥበቃ በማካሄድ ማታ በምሽት ጥበቃ በማካሄድ ተራ እያስገባን ጥበቃ በማካሄድ በኮሚቴ ሆኜ አብሬ እተገብራለሁ፣ እገኛለሁ፣ ጸጥታንም አስከብራለሁ ከሌሎች ጓዶች ጋር ሆኜ ማለት ነው። እና በጣም ነው የፖሊስነት ስሜቴ ዛሬም አለ። እኔ እንጃ መቼም ይኖራል ብዬ ነው የማስበው። ይሄ በውስጥ ከውስጣችን የሚጠፋ መንፈስ አይደለም። ደክመን አሞን ጉልበታችን ዝሎ እንኳን ያ መንፈስ ከውስጣችን አይጠፋም። አሁንም ቢሆን በተለያየ የጸጥታ እንቅስቃሴ በተለያየ ህብረተሰብን በሲቪል አገልግሎትም በማንኛውም መንገድ እኛ ያንን ቀድሞ የተማርነውን የፖሊሳዊ ትምህርትና ጸጥታ ለህብረተሰቡ እናበረክታለን፣ እንመክራለን፣ አብረንም እንሰራለን። እኔ አሁን ቀበሌ የሰላምና የጸጥታ ጉዳይ እዛ ውስጥ እሳተፋለሁ፣ ግን እንደ ድሮ እንደ ፖሊስ ነው። አሁን ባለውበት መስሪያ ቤት ራሱ ፍትህና ስርዓት ሲጓደል ለምን የሚለው ነገር ለምንድን ነው ይሄ የመጣው? በፊት የነበረን ወኔ ስለነበረን። አሁንም ወደፊትም ሀገራችንን እንጠብቃለን። በተጠራን ጊዜ ዝግጁ ነን። ወኔያችን በፊት የተቀጠርንበት 74 የነበረው ወኔ አሁንም አለ። በአዲስ ከተማ ክፍለ ከተማ ፖሊስ መምሪያ የብርጭቆ ሚኪሊላንድ አካባቢ ፖሊስ ጣቢያ ለአባት አርበኞችና ለአቅመ ደካሞች የአልባሳት ድጋፍ አደረጉ። ዘገባው የዋና ኢንስፔክተር ጋሻው በዛ ተስፋዬ ነው። ተጨማሪ አለው። በብርጭቆ ሚኪሊላንድ ጣቢያ የዘጠኝ ወር የስራ አፈጻጸምን አስመልክቶ በተዘጋጀ ፕሮግራም ላይ የፖሊስ ጣቢያው ኃላፊ ኮማንደር ደረጀ ብርሃኑ ሪፖርት ያቀረቡ ሲሆን በሪፖርቱ መሰረትም በስራ አፈጻጸማቸው የተሻለ እንቅስቃሴ የነበራቸውን አመራርና አባላት እንዲሁም የስራ ክፍሎች እንደየደረጃቸው የምስክር ወረቀት ተበርክቶላቸዋል። በተጨማሪም የአካባቢውን ሰላም ከመጠበቅ አኳያ ከፖሊስ ጋር በነበራቸው ቅንጅት የአካባቢ ጥበቃና በጎ ፈቃደኞች ተመስግነዋል። ህብረተሰቡንም ለፖሊስ አጋር እንዲሆን በማድረግ ከፖሊስ ጎን በመቆማቸው በልዩ ሁኔታ ተቋማትና ግለሰቦችም የምስጋና ምስክር ወረቀት ተበርክቶላቸዋል። በዘጠኝ ወር ስራ አፈጻጸም ዝግጅት ፕሮግራም ላይ አባት አርበኞችና አቅመ ደካሞች የተገኙ ሲሆን ቀጣይ መጪው ክረምት በመሆኑ እድሜያቸው የገፋ ስለሆነ ለብርድ እንዳይጋለጡ በፖሊስ አስተባባሪነት ከአንድ በጎ ሰው በተገኘ ገንዘብ ብርድ ልብስ የማልበስ ተግባር ተከናውኗል። ብርድ ልብስ ከተበረከተላቸው አባት አርበኞች መሃል በተደረገላቸው ተግባር ደስተኛ መሆናቸውን ገልጸው እኛ ያስረክብናትን ኢትዮጵያ ሳትከፋፈል በጀግንነት መጠበቅ አለባችሁ ሲሉ ተናግረዋል። ጠብቀን እንዳቆየናት ጠብቃችሁ ይጠብቃችኋት እዚያ ደርሳችሁታል። ጠብቃችኋት አንድነቷን ሰላሟን ጠብቃችሁ የገነት ምድር ኢትዮጵያ ለማሰኘት ያብቃችሁ። ለማፈራረስ አገራችንን ዳር ድንበሯን አጥንትና ስጋዬን ቆራርሼ የሰጠሁትን ኢትዮጵያዊ መከላከያ ከልጅነት የጀምሬ ያሳለፍኩባትን ማንድሪያዬን ለዘላለሙ ለማስቀጠል አሁንም ቃል እየገባውኝ አባትነቴን እቀጥላለሁ። አፍራሾችን ያፈራርስልን፣
ኢትዮጵያ በፊደሏ በቁጥሯ የታወቀች ነችና በዓለም አንደኝነቷን ይዛ እንድትጓዝ ፈጣሪ ይርዳን። ከሚሰሩበት ድርጅት ውስጥ ከ100,000 ብር በላይ የሚሆኑ የፕላስቲክ ጥሬ ዕቃ የሰረቁ ሁለት ግለሰቦች በስራት ተቀጡ። ለወንጀለኞቹ ተባባሪ የነበሩ ሌሎች ሁለት ሰዎችም ተይዘው ምርመራ እየተጣራባቸው እንደሚገኝ ፖሊስ ገልጿል። ኮንስታብል አባይነህን የማየው ተጨማሪ ዘገባ አለው። አራቱም ግለሰቦች የወንጀል ድርጊቱን የፈጸሙት በአቃቂ ቃሊቲ ክፍለ ከተማ ወረዳ 7 በሚገኘው ስካይ ኢንዱስትሪ ኃላፊነቱ የተወሰነ የግል ማህበር ውስጥ ነው። የቃሊቲ አካባቢ ፖሊስ ጣቢያ ወንጀል መርማሪ የሆኑት ዋና ሳጅን ጌትዬ ውድዬ እንደገለጹት ሁለቱ ግለሰቦች በማህበሩ ውስጥ በጥበቃ ሰራተኝነት ተቀጥረው ይሰሩ ነበር ቢሆንም የተለያዩ አጋጣሚዎችን በመጠቀም የፕላስቲክ ቀረጥቶችን በመስረቅ ሲያከማቹ ቆይተው ከሁለት ግብረአበር ግለሰቦች ጋር በመመሳጠር 22 ቀረጥት ፕላስቲክ ጥሬ ዕቃን በኮድ 398716 አዲስ አበባ በሆነ ሃይሉክስ ፒካፕ ተሽከርካሪ ይዘው ሲወጡ ፖሊስ ከህብረተሰቡ በደረሰው ጥቆማ በቁጥጥር ስር በመዋል በሁለቱ ግለሰቦች ላይ ምርመራው ተጠናቆ በስራት እንዲቀጡ የተደረገ ሲሆን በግብረአበሮቹ ላይ ምርመራ እየተጣራ እንደሚገኝ ተናግረዋል። የድርጅቱ ባለቤትም አያቅም፣ የሌሎች የሚያስተዳድር አካላቶች አያቁም። ፖሊሶች ግን በደረሳቸው ጥቆማ መሰረት ነው ተቀናጅተው በተለያየ መልኩ መውጫ በሮች አካባቢ ላይ ዘግተው ይዘው ስለነበረ በዛን አጋጣሚ ነው እንደዚህ ሊያዝ የቻለው። ውሳኔ አግኝተዋል። ተጠርጣሪዎቹ የድርጅቱ ጥበቃ የሆኑት በፍርድ ቤት ቀርበው ያው የጥፋተኝነት ውሳኔ 3 አመት ከ7 ወር ቅጣት የተበየነባቸው ሆኖ አሁን ማረሚያ ላይ የሚገኙ ሲሆን በውጭ ሲቀበሉ የነበሩ ግለሰቦች ደግሞ አሁን በፍርድ ቤት ሁኔታ ጉዳያቸው በፍርድ ቤት ክትትል ላይ ያለ ነው። የጥበቃ ሰራተኞች የድርጅቶችንና የተቋማትን ንብረቶች በጥልቅ ኃላፊነትና በአግባቡ መጠበቅ ይኖርባቸዋል ያሉት መርማሪው ድርጅቶች በተለይም የሚቀጥሯቸውን ሰራተኞች በመቆጣጠርና በመከታተል ወንጀል መከላከል እንደሚገባ ገልጸዋል። ድርጅቶች አሁን ተጠርጣሪዎችም እንዳስረዱን ሁኔታውንም እኛ በአካል ሂደን እንደተረዳ ነው ከዚህም በፊት እንደዚሁ አይነት ድርጊት እንደሚፈጽሙም ጭምር የገለጹበት ሁኔታ አለ። በቀን ክፍለ ጊዜ አሁን ለስራ ተብሎ በዋና በሮቹ ይከፈታሉ። የመጋዘን በር ክፍት ይሆናል። ከመጋዘን ወደ ፋብሪካ የሚገባው እቃዎች ውጭ ይሆናሉ። በዛን ጊዜ ነው አንዳንድ በየቀኑ በተለያየ ጊዜ እየተወሰደ እየተከማቸ እየተደበቀ እንትን የተባለበት ሁኔታ ለስርቆት የተደረገበት ሁኔታ የነበረውና ይሄንን የድርጅት ኃላፊዎች ጥንቃቄ ማድረግ አለባቸው። አንደኛ የሚቀጥሩትን ጥበቃዎችን በስነ ስርዓት ዋስትና ያላቸው በስነ ስርዓት ሁል ጊዜም ቢሆን የእያንዳንዳቸውን የስራ እንቅስቃሴ መለካትና መመዘን መከታተል ይጠበቅባቸዋል። በሐሰተኛ ሰነድ ሲገለገልና ሐሰተኛ ሰነዱን ሲያዘጋጁ የነበሩ 5 ተጠርጣሪዎች ተይዘው ምርመራ እየተጣራባቸው እንደሚገኝ ተገለጸ። ምክትል ሳጅን ፈለጉ ሻሻግሬ። አንደኛው ተጠርጣሪ በሐሰተኛ ሰነድ ለመገልገል ሲሞክር የተያዘው በጉለሌ ክፍለ ከተማ ወረዳ 8 አዲስ አበባ ከተማ አስተዳደር ወሳይ ኩነት ምዝገባና መረጃ ኤጀንሲ ቢሮ ውስጥ ነው። የካ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ የሆኑት ዋና ሳጅን ተዛና ወዱ እንደተናገሩት ተጠርጣሪው የሐሰተኛ መታወቂያና የልደት ካርድ አሰርቶ ፓስፖርት ለማውጣት እንዲቻል ከኤጀንሲው ማረጋገጫ እንዲጻፍለት በሄደበት አጋጣሚ ሰራተኞች ባደረባቸው ጥርጣሬ ጉዳዩን ለፖሊስ ማመልከታቸውን ገልጸዋል። ተጠርጣሪው በየካ ክፍለ ከተማ ወረዳ 8 ኮተቤ መሳለሚያ በመባል ከሚታወቀው አካባቢ ሐሰተኛ ሰነድ ከሚያዘጋጁ ግለሰቦች በ5000 ብር እንደገዛው ተናግረው በተካሄደው የምርመራ ማስፋት ስራ 4 ተጠርጣሪዎችንና የተቋማት ማህተሞችን አስመስለው የሚያዘጋጇቸው ሰነዶችን መያዝ እንደተቻለና በተጠርጣሪዎች ላይም አስፈላጊው ምርመራ እየተጣራባቸው እንደሚገኝ ተናግረዋል። ያገኘነው ሰነድ ተፍላሾች አሉ። የተለያዩ የአዲስ አበባ መስሪያ ቤቶች ሁሉንም መስሪያ ቤት የሚሰራ ለምሳሌ መታወቂያ፣ የልደት ሰርተፍኬት እንዲሁም የተለያዩ ማህተም ያላቸው የትምህርት ማስረጃዎችም ከዚህ በፊት የነበሩ ማህተሞች በፎቶግራፍ ላይ ያሉ እንዲሁም ለተለያዩ መስሪያ ቤቶች የተጻፉ ካሉ እነዚያ ብቻ ፎቶ ይነሳሉ፣ ይላክለታል። ፎቶ ተነስቶ ከተላኩለት በኋላ ምን ይሆናል? በኮምፒውተሩ ያስገባል። ከሚፈልገው ቦታ ላይ ያስቀምጣል። ቦታው ላይ ሲቀመጡ ይዘታቸውንም ቀለማቸውንም ሳይቀይሩ ልክ ከመስሪያ ቤት ማህተም እንደተደረገ ተደርጎ ይወጣል ማለት ነው።
ሐሰተኛ ሰነድ መገልገል ወንጀልና ህገወጥነት እንዲበራከት ስለሚያደርግ በየትኛውም የስራ ዘርፍ የሚገኙ ህብረተሰብ ክፍል ሐሰተኛ ሰነድ የሚያዘጋጁና ገዝተው የሚገለገሉ ሰዎችን ሲመለከት በህግ አግባብ እንዲጠየቁ ማድረግ ተገቢ ነው ሲሉ ዋና ሳጅን ተዛና ተናግረዋል። ሐሰተኛ የትምህርት ማስረጃ ሳይማሩ ተማሩ የሚሉ ማለት ነው። ሁለተኛም ደግሞ ይሄ መንጃ ፍቃድ እንዲሁም መታወቂያውም የልደት ሰርተፊኬቱም በጣም እየተበራከተ ነው። ስለዚህ ህብረተሰቡ አንደኛ እንደዚህ የሚሰሩትን ሰዎች ጥቆማ መስጠት ያስፈልጋል። ሁለተኛም ደግሞ እንደዚህ ተመልሶ ሲያዙ ወንጀለኛ እየሆኑ ነው። ስለዚህ ህብረተሰቡ ከዚህ ድርጊት መቆጠብ አለበት። ህጋዊ ፈቃድ ሳይኖረው ወደ ተለያዩ ሀገራት ልካቸዋለሁ በማለት ከአምስት ግለሰቦች ከ300,000 ብር በላይ በመቀበል ሲያጭበረብር የነበረው ግለሰብ ክስ ተመሰረተበት። ኮንስታብል አለም ልጅ አለም ተጠርጣሪው የወንጀል ድርጊቱን ሲፈጽም የነበረው በተለያየ ጊዜ በልደታ ክፍለ ከተማ ወረዳ 6 ብስራተ ገብርኤል ተብሎ ከሚጠራው አካባቢ ነው። ተጠርጣሪው ወደ ተለያዩ ሀገራት ለትምህርትና ለስራ እንደሚልክ በሶሻል ሚዲያ ባስተራጨው ማስተዋቂያ እንደተመለከቱ የግል ተበዳዮች ከገለጹ በኋላ ልደታ ክፍለ ከተማ ወረዳ 6 ባንድ ሆቴል ከተጠርጣሪው ጋር በመገናኘት ወደ ቱርክና ካናዳ እንደሚልካቸውና ለስራ ማስኬጃ በሚል ገንዘብ ተቀብሎ እንደጠፋባቸው ስማቸው እንዲገለጽና ምስላቸው እንዲታይ ያልፈለጉት የግል ተበዳዮች ተናግረዋል። የነዚህ ቱርክ ለሚሄዱትን ፓስፖርታቸውን ተቀበለ፣ ካናዳ ደግሞ ለሚሄዱትን የትምህርት መረጃዎቻቸውን አምጡ አለ። የትምህርት መረጃዎቻቸውን በሌላ ጊዜ ከፓስፖርት ጋር ወሰዱለት። ከዛ በኋላ 80,000 ብር አስገባን በባንክ። የእነዚህን ደግሞ ካናዳ የሚሄዱትን ደግሞ ቅድመ እንትን ብሎ ይሄ አሻራ መስጫ ምናምን ብሎ የሆነ ኤምባሲ ይግቡ አለ። 25,000 ብር አስገባን። አሻራ ስጣለኝ። እሺ ብዬ አሻራ ከሰጠው በኋላ በሶስተኛው ቀን ውስጥ ቪዛው መጥቶ ትሄዳለን ያለኝ እሱ። በሶስተኛው ቀን አይደለም የዛ ቀን ልክ እንደሰጠሁት የዛ ቀን 80,000 ብር አስገባሁለት። መጀመሪያ 10,000 ብር አስገብቼ ነበር፣ 90,000 ብር ማለት ነው አጠቃላይ እሱ እንዳስገባሁለት። ከዛ በኋላ ጠፋ። የልደታ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ይታገሱ ተመቸው እንደተናገሩት ተጠርጣሪው ህጋዊ ፍቃድ ሳይኖረው 5 ግለሰቦችን ወደ ካናዳና ቱርክ እልካቸዋለሁ በማለት በተለያየ ጊዜ ለስራ ማስኬጃ 345,000 ብር ተቀብሎ ከተሰወረ በኋላ የግል ተበዳዮች ለፖሊስ አመልክተዋል። ፖሊስም ከግል ተበዳዮች መረጃ በማሰባሰብ ተጠርጣሪውን ከተለያዩ ሰነዶች ጋር በቁጥጥር ስር በመዋል መዝገብ አደራጅቶ ምርመራ ከተጣራበት በኋላ ክስ እንደተመሰረተበት ተናግረዋል። ወደ ተለያዩ የአውሮፓ ሀገራት እልካለሁ በማለት እነዚህ ከተለያዩ አካባቢዎች የሚመጡ አዲስ አበባን ጨምሮ በቦሌ ክፍለ ከተማና ኮልፌ ቀራኒዮ ክፍለ ከተማ በተከራየው የሱቅ ላይ ቢዮን ቦርድ ሴት ትምህርት ማማከርና የጉዞ ወኪል በሚል ቢሮ ከፍቶ እነዚህን ወጣቶች ወደ አውሮፓ ሀገር ልካለው በሚል ለተለያዩ ወጣቶችን ገንዘብ ተቀብሏል የሚል መረጃ ደርሶን እንደ ፖሊስ ከነዚህ የግል ተበዳዮች ጋር በተደረገ ክትትል በቁጥጥር ስር ውሎ በተደረገ ምርመራ በፖሊስ 5 መዝገቦችን ምርመራ አጣርተናል። ከነዚህ 5 መዝገቦች ውስጥ በተጠርጣሪው ላይ የተለያዩ ማስረጃዎችን፣ የሰው የሰነድ ማስረጃዎችን እንዲሁም ደግሞ ይህንን ለመስራት የሚያስችል እውቅና አለው የለውም የሚለውን ከሰራተኛና ማህበራዊ ጉዳይ ሚኒስቴር በማምጣት ምርመራችንን ጀምረን በጀመርነው ምርመራ መሰረት ተጠርጣሪው የፌዴራል ከፍተኛ ፍርድ ቤት ክስ ተመስርቶበት መደበኛ የቀረበበት ሁኔታ አለ። ሁሉም ሰው በሶሻል ሚዲያ የሚለቀቁ መረጃዎች ሁሉ እውነት አለመሆናቸውን በመረዳት በተለይም ወደ ውጭ ሀገራት እንልካለን እያሉ የሚያጭበረብሩ ግለሰቦች አይጠፉምና ጥንቃቄ ማድረግ ተገቢ እንደሆነ መርማሪው አሳስበዋል። ተሽከርካሪን በመጠቀም እንሸኛችሁ በሚል ሽፋን ስርቆት ሲፈጽሙ የነበሩ 2 ግለሰቦች ተይዘው ክስ መመስረቱን የአራዳ ክፍለ ከተማ ፖሊስ መምሪያ ገለጸ። ኮንስታብል ፍጹም በቀለ ዝርዝር አለው። ለደህንነቷ ስንል መልኳን የማናሳያችሁ የግል ተበዳይ ነዋሪነቷ በአራዳ ክፍለ ከተማ ሲሆን ለራሷ ጉዳይ ከቤቷ ስትወጣ በቦርሷ ውስጥ ገንዘብና የአንገት እንዲሁም የእጅና የጆሮ የወርቅ ጌጣጌጥ ግምታቸው ከ85,000 ብር በላይ የሚጠጋ አድርጋ በመጓዝ ላይ እንዳለች ልሸኝሽ በማለት ባላሰበችው መንገድ ንብረቷን ወስደው ይሰወራሉ። ፖሊስም ባደረገው ጥረት ተጠርጣሪዎቹን ይዞ ክስ በመመስረቱ መደሰቷን ገልጻለች። ከስራ ወጥቼ 6 ሰዓት አካባቢ ላይ ከቀኑ 6 ሰዓት ወደ ምሳ እየሄድኩኝ ነበረ። ብር ይዤ ነበረ፣ ወርቅ አድርጌ ያለው ስልኬን። እናት አንዴ ፖስጣ ያዥልኝ አለኝና ጎንበስ አለ። እኔ ደግሞ በመተባበር መልክ ፖስጣ ያስኩለትኝ። ምንም ብር የለኝም። ብሬንም ወርቄንም ስልኬንም ነው የወሰዱብኝ። ወንጀሉ ከተፈጸመብኝ ከሳምንት በኋላ እንደ አጋጣሚ በእግሬ ከስራ ወጥቼ ወደ 11 ሰዓት አካባቢ ወክ እያደረግኩኝ
አፍንጮ በር አካባቢ ጋ ወደ መነን በሚወስደው መንገድ አየኋቸው። ፖስታ የሰጠኝ ልጅ አስታውሰው ነበር። አይቼ ቦርሳዬን ጣል አድርጌ ታርጋውን ያስኩት። ታርጋ ይዥ የሚል ምልክት ስታሳይኝ ታርጋ ያስኩኝ። ነዱት፣ እነሱም አውቀውኛል፣ ሁለት ነበሩ። ከዛ ያ በሆነበት ሁኔታ ክስ ለመመስረት ያንን መረጃ ይዤ ወደ ፖሊስ ጣቢያ ሄድኩኝ። ሌላዋ የግል ተበዳይ ወጣት ታደለች በተራ ትባላለች። የምትተዳደረው በሰው ቤት ሰራተኝነት ሲሆን ወንጀሉ በተፈጸመበት ዕለት ከምትሰራበት ቤት ወጥታ የተሻለ ስራ ፍለጋ ወደ ደላላ ቤት ለመሄድ ታክሲ በመጠባበቅ ላይ እያለች ተጠርጣሪው ወዴት ነሽ ልሸኝሽ በሚል ሽፋን ካግባባት በኋላ እኔ ሻይ ቡና እንድትሰሪ ረዳሻለሁ፣ ከጓደኛዬ ጋርም አገናኝሻለሁ በማለት ተራውን ያመቻቸ በመምሰል በእጇ ከያዘችው ገንዘብ በተጨማሪ ባንክ ያላትን አጠቃላይ 24,000 ብርና ሞባይሏን ተቀብሎ እንደተሰወረባት በመግለጽ በተለይም ወጣት ሴቶች በእንዲህ አይነት ወንጀል እንዳይታለሉ ስትል መልእክቷን አስተላልፋለች። እኔ ራሴ እንድከፍልልሽ አድርጌ አስመስዬ ከዛ ማንም እንዳይነካሽ ማንም እዛ እንዳያስቸግርሽ አረጋለሁ። ወደ ምግብ ቤት ከገባም በኋላ እንደዚሁ በቃ ስወጣ የለም እነሱ እንዳይሸወዱ እንደኔ ማለት ነው። አሁን እኔ አመንኳቸው፣ አምኜ ነው እሱም ምንም ሲያወራ ማለት ነው የእግዚአብሔር ሰው ነው የሚመስለው። እንደዚህ የሚሰርቅ ምናምን አልመሰለኝ በጭራሽ ማለት ነው። በኮድ 2A83779 በሆነ ቪትስ ተሽከርካሪ የስርቆት ወንጀል የፈጸሙትን ተጠርጣሪዎች ይዞ ምርመራ በማድረግ በፍርድ ቤት ትዕዛዝ በመኖሪያ ቤታቸው ውስጥ በተደረገ ፍተሻ የተለያዩ የአንገትና የጣት ጌጣጌጦች፣ ፍላሽና ሌሎች የቼክ የባንክ ደብተር በኤግዚቢትነት ተይዘው በሶስት የምርመራ መዝገቦች ወንጀላቸው እየተጣራ መሆኑን የአራዳ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን አብርሃም ገብሩ በመግለጽ ህብረተሰቡ እንደዚህ አይነት ወንጀል የሚፈጽሙ ግለሰቦች በመኖራቸው ጥንቃቄ እንዲያደርጉ መልእክት አስተላልፈዋል። ልሸኝሽ ምን ልበልሽ በሚል ነው ትኩረት ሰው ትኩረት የማይሰጥበትን ኮድ 2 ነው የሚጠቀሙት። ስለዚህ ሴት እህቶቻችን ማንኛውም ሰው ልሸኝሽ ሲል ዝም ብሎ መግባት እንደሌለባቸው ከመቼውም ጊዜ በበለጠ ህጻናት ለጾታዊ ጥቃት የተጋለጡ መሆናቸውን የኢንተርፖል ዋና ጸሐፊ ጀርገን ስቶክ ገለጹ። የኢንተርፖልን ድረገጽ ዋቢ አድርጎ ምክትል ሳጅን ጤናው ፈጠነ ተከታዩን ዘገባ አዘጋጅቷል። አብረን እንከታተል። ኮቪድ-19 ወረርሽኝ ያስከተለው ከፍተኛ የህጻናት ወሲባዊ ጥቃትና ብዝበዛ ያለማቋረጥ እንደቀጠለ ነው ሲሉ የኢንተርፖል ዋና ጸሐፊ ጀርገን ስቶክ በዳቮስ በተካሄደው የዓለም ኢኮኖሚ ፎረም ላይ ተናግረዋል። ዋና ጸሐፊው እንደገለጹት ጥቃትና ብዝበዛው በሳይበር ደህንነት ላይ በተደረገው ፓናል ከህግ አስከባሪ አካላት በተጨማሪ በግል ኢንዱስትሪና በህዝብ የስልክ መስመሮች ሪፖርት መደረጉን ተናግረዋል። በ2021 እጅግ የከፋው የህጻናት ጾታዊ ጥቃት ያለማቋረጥ እየጨመረ መሄዱን ገልጸዋል። በበየነ መረብ ግንኙነት ቁጥራቸው ከፍተኛ የሆኑ ልጆች ጾታዊ ጥቃት ሲደርስባቸውና ሲበዘበዙ ለማየት ተችለዋል። ይህንን የህጻናት ወሲባዊ ጥቃትና ብዝበዛን በብቃት ለመቅረፍ ከፈለግ ጥረቶችን ከመቼውም ጊዜ በበለጠ የህዝብና የግሉ ሴክተሮች ተጣምሮ ሊሰሩ እንደሚገባ ዋና ጸሐፊው አሳስበዋል። የህጻናት ወሲባዊ ብዝበዛ ቀጥታ ስርጭት በቅርብ ዓመታት እየጨመረ መጥቷል። ከወሲባዊ ጥቃት የተረፉ ሰዎች ጉዳታቸውን ለመቋቋም ረጅም ጊዜ ማገገም ያስፈልጋቸዋል። በደል የሚያሳዩ ምስሎችንና ቪዲዮዎችን ደጋግመው የሚያጋሩ ሰዎች በህይወት የተረፉትን እንደገና ይጎዳሉ፣ እንዲሁም ያገገሙትን ስለሚጎዳ መሰል ድርጊቶችን የሚያከናውኑ አካላት ከእንደነዚህ አይነት ድርጊቶች ሊቆጠቡ እንደሚገባ አሳስበዋል። ሁላችንም እንደ ባለድርሻ አካላት በአንድነት ከሰራን ውጤታማ የሆነ የህፃናት ወሲባዊ ጥቃትና የፋይናንስ ወንጀሎችን እንደምንከላከል አምናለሁ። የኢንተርፖል ዓለም አቀፍ የህፃናት ጾታዊ ጥቃት የመረጃ ቋት ተጎጂዎችን ለመለየት የሚረዳ ዓለም አቀፍ መድረክን ይሰጣል። መርማሪዎች ተከታታይ ምስሎች ቀድሞ መገኘታቸውን እንዲያውቁ በማድረግ ውድ ጊዜን ይቆጥባል። በየቀኑ ዓለም አቀፍ የህፃናት ጾታዊ ጥቃት ዳታቤዝ በዓለም ዙሪያ ያሉ መርማሪዎች በአማካይ የህፃናት ጥቃት ሰለባ ከተፈጠረ ጀምሮ ከ12,500 በላይ ወንጀለኞችን ለመለየትና ለመመዝገብ ረድተዋል። መረጃውን ያገኘነው ከኢንተርፖል ድረገጽ ነው። ክቡራትና ክቡራን ተመልካቾቻችን የዕለቱ የአዲስ ፖሊስ ዜናዎቻችን የእስካሁኖቹ ነበሩ። ምክትል ኢንስፔክተር ተዘራ አብሽር ዜናዎቹን እየመራው አበሬያችሁ ቆይቻለሁ። የአዲስ ፖሊስ ፕሮግራም ይቀጥላል። መልካም ቆይታ። ችግር ፈቺ ነኝ ፈጥኜ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ ሰላም የምልኮ
የተከበራችሁ የተወደዳችሁ ተመልካቾቻችን ከዜናዎቹ ተመልሰን ተገናኝተናል። በርከት ያሉ ቁም ነገር አዘል መልእክቶች እንዳገኛችሁ ተስፋ እናደርጋለን። በተለይ ሴት እህቶቻችንን በየመንገዱ የሚያታልሉ አይጠፉም። ከዚህ ጋር ተያይዞ ሊፍት የሚሰጡ በመምሰል የቤት መኪናዎችን በመጠቀም በማይጠረጠሩበት መንገድ በመምጣት ሊፍት የሚሰጡ በመምሰል በተለያየ መንገድ ሴት እህቶቻችን ገንዘቦቻቸውን፣ የጆርቆቻቸውን፣ የተለያዩ ገንዘቦቻቸውን በመውሰድ የሚሰውሩ አካላት ብቅ ብቅ እያሉ መጥተዋል። ከዚህ ጋር ተያይዞ ፖሊስ በመከታተል የገቡበት በመግባት እየያዘ እያስቀጣ መሆኑም ይታወቃል። ከዜናዎቹ እነዚህና መሰል በርከት ያሉ ቁም ነገር አዘል መልእክቶች የሚያስተምሩ እንዲሁም የሚያስጠነቅቁ መልእክቶችን እንዳገኛችሁ ተስፋ እናደርጋለን። ቀጣይ የምናልፈው ወደ ሁለተኛው ፕሮግራም ነው። ጥበቃዎቹ በመመሳጠር ከወንጀለኞቹ ጋር መኪናዎችን እያስጠፉ መሆኑ እየተደረሰበት መጥቷል። ታዲያ ከእነሱ ጋር የማይስማሙ አካላትን እንቅልፍ የሚያስወስድ መድኃኒቶችን በመስጠት ከምግብ ጋር በማብላት ለጥሩ ሳይሆን ለመጥፎ ያሰቡትን አላማ አሳክተው ይሰወራሉ ይለናል የዛሬው ፕሮግራማችን። ፕሮግራሙን ያዘጋጀችልን ምክትል ሳጅን አባበል ከበደናት እንደሚከተለው ታስቃኘናለች። አብራችሁን ቆዩ። ሚያዝያ 6 ቀን 2014 ዓመተ ምህረት ሌሊት በቂርቆስ ክፍለ ከተማ ወረዳ 2 ላንቻ ተብሎ በሚጠራው አካባቢ በሚገኝ አንድ የመኪና መሸጫ ድርጅት ውስጥ የጥበቃ ሰራተኞቹ መደበኛ ስራቸውን እያከናወኑ ነው። በኤጀንሲ አማካኝነት ከተቀጠሩት ከነዚህ የጥበቃ ሰራተኞች መካከል አንደኛው ሲራ ጎንጉኗል። የሥራ ባልደረባው ራት እያበሰለ ነበር። የሰራውን ራት ከበላ ከደቂቃዎች በኋላ ግን ራሱን ስቶ ጭልጥ ያለ እንቅልፍ ወሰደው። የዚህ ምክንያት ደግሞ ወንጀል ለመፈጸም ከግብረ አበሮቹ ጋር ያሲረው የሥራ ባልደረባው እንቅልፍ የሚያስተኛ መድኃኒት በምግብ ውስጥ ስለጨመረበት ነበር። ከዚያም ከግብረ አበሮቹ ጋር ወንጀል የመፈጸም ሐሳቡን በነጻነት አሳክቶ ተሰወረ። እንዲህ አይነት ወንጀሎች በከተማችን በተለያዩ ጊዜያት ተፈጽመዋል። ወንጀሉን ከሚፈጽሙት ግለሰቦች መካከል ደግሞ አብዛኞቹ ሆን ብለው ወንጀል ለመፈጸም በማሰብ በሐሰተኛ ሰነድ ለጥበቃ ስራ የተቀጠሩ ናቸው። የጥበቃ ሰራተኞችን የሚያቀርቡ ኤጀንሲዎችም ሆኑ ጥበቃ የሚቀጥሩ ተቋማትና ድርጅቶች ተገቢውን ጥንቃቄ ማድረግ እንደሚጠበቅባቸው የሚያሳስቡ መልእክቶች ቢተላለፉም ወንጀሉ ብቅ ጥልቅ ማለቱን አላቆመም። ለዚህ ደግሞ የጥበቃ ሰራተኞችም ቢሆን ተንኮል ያሰቡ የሥራ ባልደረቦቻቸውን ሴራ ለማክሸፍ ምግብ ከመመገብ ጋር ተያይዞ የሚከሰቱ መሰል አጋጣሚዎችን ቆመለው ሊያስቡ ይገባል። የላንቻ አካባቢ ፖሊስ ጣቢያ የወንጀል ምርመራ ማስተባበሪያ ኃላፊ ምክትል ኢንስፔክተር ስለሽሸን ቁጤ የነገሩን የወንጀል ጉዳይ ጥንቃቄ ማድረግና ተጠራጣሪ መሆን ከመሰል ወንጀሎች ሊሰውር እንደሚችል ማሳያ ነው። እምነት እንዲጠብቅ የተሰጠው ተቋም ነው። ከሌሎች ጋር እንግዲህ ተመልምሎ ነው በኤጀንሲ የገባውና እዛ ገብቶ ይህንን ድርጊት ፈጽመው መኪናውን ከተባሉት ንብረቶች ጋር ይዘው ይሰወራሉ። ይህን ድርጊት ሲፈጽሙ ምንድን ነው ያደረጉት? እዛ መኪና መሸጫ ላይ የሚጠብቁት ከኤጀንሲ የተቀጠሩት 2 ጥበቃዎች ናቸው። አንደኛው ጥበቃ ከሰባት ሰዓት በኋላ ነበርና ተራው እንግዲህ የተጠቀሙበት ሲስተም አለ። ምንድነው የተጠቀሙት? ጥበቃው እዛው ምግብ አብስሎ ነው የሚበላው። እዛው ምግብ አብስሎ ስለሚበላ ወጥ ሲሰራ የእንቅልፍ መድኃኒት ወጥ ውስጥ እንደጨመረበት ነው። ሊጨመርበት የሚቻለው እንግዲህ በጊዜ ሂድና እንጀራ ገዝተና በማለት አንደኛውን ጥበቃ ከላከ በኋላ ይሄ የመጀመሪያ ተከሳሽ የእንቅልፍ ኪኒን በመፈርፈር ወጥ ውስጥ ጨምሮ ይሄን ካደረገ በኋላ እንዲበላ ነው ያደረገው። ሲበሉ አብረው ነው የበሉት። ነገር ግን አንደኛ ተጠርጣሪ እንጀራውን ብቻ ነው የበላው፣ ወጡን አልበላውም። ጨጓራኝ ስለሚያመኝ እኔ ወጥ አልበላም እንጀራውን ብቻ ልብላ በሚል ያንን ያደርጋል። ከዛ በኋላ ይሄ እንግዲህ ይሄን የበላ ሰውዬ ከሶስት ሰዓት በኋላ እንቅልፍ ይተኛል። ይሄን በተኛበት ነው የተዘጋ ብረት በር በመስበር ቢሮውንም እንደዚሁ በመሰባበር ከቢሮ ውስጥ ላፕቶፖችን፣ ኮምፒውተሮችን፣ የሲሲቲቪ ካሜራ መቆጣጠሪያዎቹን ጭምር ከነ ዳታ ኢንኮደሩ ነቅለው መኪናውንም ይዘው የተሰወሩት።
ለቴክኖሎጂ ምስጋና ይግባውና ተጠርጣሪዎቹ ወንጀሉን ፈጽመው እንደተሰወሩ አልቀሩም። ፖሊስ በቴክኖሎጂ ታግዞ ባደረገው ክትትል ወንጀሉን በፈጸሙ በአራተኛው ቀን ከነተሽከርካሪው በቁጥጥር ስር አውሏቸዋል። በስድስት ወንጀሉ ተፈጽሞ በአጠቃላይ በ10 8 2014 ዓ.ም ተመረተ ጧት አካባቢ ላይ የመጀመሪያ ተጠርጣሪን የሚያስራ ይሰራል። በዚህም በዚሁ ዕለት ተከትሎ ያው ከተለያዩ የህብረተሰብ ክፍሎች ከአጋዥ ኃይሎች ከጸጥታ ተቋማት ጋር በመቀናጀት ያላሰለሰ ጥረት በማድረግ በዚሁ ዕለት ወደ 11 የሚሆኑ ተጠርጣሪዎች ጭምር ይያዛሉ። እንግዲህ ሲያዙ አንደኛ የመጀመሪያው ጥበቃው ዘው ተቀጥሮ ይሰራ የነበረው ጥበቃ ነው። ሁለተኛ ዋስትና በሐሰት ያዘጋጀለትና እዛ ጥበቃ ውስጥ እንዲቀጠር ዋስ የሆነው ሰው ነው። በሶስተኛ ደረጃ ደግሞ የመለመሉት መልመለው ለእንደዚህ አይነት ይህን ወንጀል እንዲፈጸም ያደረጉትን ሰዎች ጭምር የተከታተለን በመሬት በቁጥጥር ስር የመዋል ስራዎች ተሰራ። መኪናው የተሸጠ መሆኑን ይገልጹልናል። የሸጡበትን ቦታ እንዲመሩ እናደርጋለን። እዛ አካባቢ ላይ እንግዲህ መኪና ተሸጠ የተባለው በአዲስ አበባ ጫፍ ኦሮሚያ ልዩ ዞን መግቢያ አካባቢ እዛ አካባቢ ላይ ነው። ልዩ ሆነ ክትትል በማድረግ መኪናውን ጭምር በቁጥጥር ስር እንዲውል ተደርጓል። እንግዲህ መኪናው አዲስ መኪና ነው። ታርጋ አልወጣለት ያለጠፈ መኪና ነው። ሲያዝ ግን ኮድ 3 76950 ኦሮ የሚል ታርጋ ለጥፏል። ይህም እንግዲህ ከሌላ መኪና ላይ የተወሰደ ታርጋ መሆኑን ያረጋገጥንበትና ይህንንም ለኦሮሚያ መንገድ ትራንስፖርት በደብዳቤ የጠየቅንበት ሁኔታዎች ናቸው ያሉት። ድርጅታችን የሚያስመጣቸውን 00 መኪናዎች መሀል አንድ ሱዙኪ ስዊፍት ቁልፍ አውጥቶ ይዞ በመሰወር የተፈጸመ ወንጀል ነው። ድርጊቱ ከተፈጸመበት ሰዓት ጀምሮ የጣቢያው ፖሊሶች፣ ወንጀል መርማሪዎች፣ የክትትል ፖሊሶች እንዲሁም እኛም በተጨማሪነት ከነሱ ጋር በመሆን ግብአት የሚሆኑ ነገሮችን በማቅረብ ኢንፎርሜሽኖችን በመስጠት በመተባበር እንግዲህ በተደረገው ክትትል ሊያሳምን በማይችል መልኩ በእውነቱ ሆነ እኛ በጣቢያው ፖሊሶች በጣም ደስተኞች ነን። 3 ቀን ባልሞላ ጊዜ ውስጥ ነው ወንጀለኞቹ የተያዙት። ከዛም በላይ ግን በአንድ ቀን ውስጥ ከ11 በላይ ወንጀለኞችና ግብረአበሮቻቸውን አብረው የተባባሪዎቻቸውን በመያዝ እንዲሁም በመጨረሻ በዛን ሁለት ማምሻ ላይ መኪናዋን የተሰረቀው መኪና ገዝቻለሁ የሚለው ግለሰብ የሰነድ አልባ የሆነውን መኪና የገዛው ግለሰብ እያሽከረከረው እጅ ከፍንጅ ተይዞ በዛን ሁለት ምሽት ሌቦቹ ከነ መኪናው ተይዘው ገብተዋል። የካቲት 12 ቀን 2014 ዓ.ም ከሌሊቱ 8 ሰዓት ገደማ በዚያው በቂርቆስ ክፍለ ከተማ የተፈጸመው ወንጀልም ከዚሁ ጋር ተመሳሳይ ነው። ወንጀሉን የፈጸመው ግለሰብ በጥበቃ ስራ የተቀጠረበት ድርጅት ውስጥ ስራ ከጀመረ ገና አራተኛ ቀኑ ነው። ሲቀጠር ስራውን የመስራት ፍላጎት ኑሮ ሳይሆን ወንጀል ለመፈጸም በማሰብ ነበር። በለቱ አብሮ ተረኛ አዳር የነበረውን የስራ ባልደረባውን ምግብ አብስሎ እንቅልፍ የሚያስተኛ መድኃኒት በመጨመር ካበላው በኋላ ያሰበውን ወንጀል ከግብረአበሮቹ ጋር መፈጸሙን የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ጥበቡ በዛ ገልጸዋል። ወንጀል በተፈጸመበት ቀን ከሱ ጋር አብረው የሚፈጸሙ ሌሎች ተጠርጣሪዎች ከተከታተረ በኋላ አብሮት ጥበቃ ላይ የነበረውን ምግብ ሰርቶ ካበላ በኋላ እኔ አሞኛል አልበላም አንተ ብላ ብሎ ከባድ ነገር ጋር ሰርቶ ያኛው እንቅልፍ እንዲተኛ በማድረግ ልክ አብሮት ወንጀል ለመፈጸም ከሱ ጋር እቅድ ይዘው የነበሩ ተጠርጣሪዎችን ጠርተው መስኮት ሰብሮ በመግባት ከውስጥ የመኪናውን ቁልፍ አውጥቶ የሰሌዳ ቁጥር ኮድ 2A8531 አዲስ አበባ የሆነን ያሪስ እያሽከረከሩ ወደ ዓለም ባንክ ድረስ ከወሰዱ በኋላ ዓለም ባንክ ላይ ልክ በእቅዳቸው መሰረት ዓለም ባንክ ላይ እነሱን ሲጠብቅ የነበረ አራተኛ ተጠርጣሪ 4800 ብር ሰጥቷቸው መኪናውን ከተረከበ በኋላ እሱም ሌላ ቦታ ጳውሎስ አካባቢ ሲጠብቀው የነበረ አምስተኛ ተጠርጣሪ 20000 ብር ካሽ
ተቀብሎ አጠቃላይ በወንጀሉ ላይ ተሳትፎ ተባብሮ የሰሌዳ እና ልብሩን በመቀየር አሰተኛ የአስመጪ ፍቃድ የመኪና አስመጪ ፍቃድ እና አሰተኛ ዴክላራሲዮን በማቅረብ ከለገዳዲ መንገድ ትራንስፖርት አሰተኛ ሰነዶችን በመውጣት መኪና ጅማ ላይ የሸጡና በክትትል ከነ መኪና እሷም የተያዘች በመሆኑ ነው ምርመራ እያጣራን የምንገኘው። ያው አልፎ አልፎ እዛው እያበሰሉ የመመገብ ልምድ አላቸው የጥበቃ ሰራተኞቹ። ይሄ ጥበቃ ግን ሲመጣ ለሶስት ቀን ብቻ ነው እዛ ቦታ ላይ የመጣው እና አዲስም ነበረ። በኋላም ስናጣራም ለዚሁ ፐርፐዝም የገባ ነው የመሰለን እኛም። አሁን ያው ፖሊስም እንዳጣራው ሂደቱንም እንዳየነው ከሆነ ለዚሁ ዓላማ የገባ ነው። ያው በተረፈ ግን በለቱ ያው ሌሎቹ እንደሚያበስሉት እኔ ነኝ የማበስለው ብሎ ነው እንግዲህ አብስሎ እንግዲህ ያው መድኃኒቱን ግን በላዩ ላይ አድርጎበት እኔ ጨጓራዬን አሞኛል አልበላም ብሏቸው ሌሎቹ በሉ። ያው እነሱን ቅልፍ ሲይዛቸው ነው እንግዲህ ድርጊቱ የተፈጸመው። ድርጅታችን የሚጠበቀው በኤጀንሲ ነው እና እኛ ውላችን ከኤጀንሲ ጋር ነው። የተሟላ የጥበቃ አገልግሎት እንዲሰጡን በውል ተፈራርመን ነው ያው ስራው እስከዛሬ ድረስ ሲካሄድ የነበረው። ድርጊቱ በተፈጸመ ሰዓት ላይ ግን ያው የነበረው ጥበቃ ያው ለአጭር ጊዜ የገባ እንደገናም ደግሞ ፖሊስም ማስረጃ በሚጠብቅበት ጊዜ ምንም አይነት ዋስትና እንደሌለው ማቅረብም እንዳልቻሉ ነበር ፖሊስም የተረዳው እኛም የተረዳ ነው። ከነዚህ ወንጀሎች አምነን ልንተገብረው የሚገባንን የጥንቃቄ ቁም ነገር መውሰድ ይጠበቅብናል። በአንዳንድ የጥበቃ አስቀጣሪ ኤጀንሲዎች ላይ የሚታዩ ቸልተኝነቶች እንዲሁም የተቀጣሪዎችን ማንነትና የሚያቀርቡትን ሰነድ ትክክለኛነት የማረጋገጥ ክፍተቶች ሊታረሙ ይገባል። ቀጣሪ ድርጅቶችም ቢሆኑ የሚቀጥሯቸው የጥበቃ ሰራተኞች በምን አግባብና መስፈርት ሊቀጠሩ እንደቻሉ ማረጋገጥና በስራቸው ላይ ተገቢውን ክትትልና ቁጥጥር በማድረግ ወንጀል ሊፈጸምባቸው የሚችሉ ክፍተቶች ግን መዝጋት የነሱ ኃላፊነት መሆኑን መገንዘብ ይኖርባቸዋል። ከመጀመሪያው እስከ መጨረሻው ድረስ ያው የፖሊስ አገልግሎት አልተለየንም። ከክትትል ጀምሮ ሰራተኞች ያው ተጠርጣሪዎችንም እስከመያዝ እና ለተገቢው የፍትህ አካል እስከማቅረብ ክፍለ ሀገርም ድረስ ሄዶ ንብረቱን የማስመለስም ስራውን የሰራው ፖሊስ ነው። እኛ ትልቅ እርዳታ ነው የተደረገልን። በፖሊስ ላይም እምነት እንድንጥል ነው የተደረገው። የሚመጡ በተለይ ለዋስትና የሚመጡ ሰነዶች ትክክለኛነታቸውን የማረጋገጥ ስራ መሰራት አለበት። በዋነኝነት ይሄ የሚሆን ከሆነ በኤጀንሲዎች በኩል የሚፈጸሙ ወንጀሎች ይቀንሳሉ ብዬ አስባለሁ። ነገሩ ሳይፈጠር ብንማር ጥሩ ነበረ። እኛ ጋር በተቀጠረ በሶስተኛው ቀን ነው ቢሮ ሰብሮ የተደራጁ ናቸው። ካሜራ ቆርጠው ይሄን ያልፈርዘር የሄዱ የተደራጁ ናቸውና ህብረተሰቡ ጥበቃ ድርጅቱን በሚያስጠብቅበት ሰዓት ጥንቃቄ ቢወስድ የተሻለ ነው ላለው። አትሊስት ማጣራት ማን ነው ኬት ነው የመጣው የሚኖርበት አድራሻ የተመዘገበበት ወረዳ መታወቂያው ትክክል ነው ወይ እንኳን የሚለውን ነገር ያንን አጣርቶ ቢቀጥር ላለው። ተቋማት ወይም ግለሰቦች ጥበቃዎችን ሲቀጥሩ ማናቸው ነው ስራ ፈልጋለሁ ብሎ የሚመጡት የተደራጁ ወንጀለኞች ሊሆኑ ልክ እንደ አሁን እንደሆነው የተደራጁ ወንጀለኞች ወንጀል ለመፈጸም አስበው እቅድ ይዘው ሊመጡ የሚችሉ መሆኑን ታሳቢ አድርገው እነዚህ የሚቀጠሩ ሰዎች ፕሮፋይል በደንብ አጣርተው ቀድሞ ዋስትና ተቀብለው አድራሻቸውን አጣርቶ ለሚያስተዳድሩት ወይም ለሚጠብቁት በቂ ዋስትና ይዘው ንብረታቸውን በአግባቡ የሚጠብቁ መሆኑን ታማኝነታቸውን ጭምር አጣርቶ የሚቀጥሩበት ሁኔታ ቢኖር መልካም ነው። ኤጀንሲዎች ተገቢውን ሰራተኛ በተገቢው ዋስትና አሟልቶ እስካልቀረበ ድረስ ለድርጅቶች አሳልፈው መስጠት የለባቸውም። የማያውቁትን ሰራተኛ እንዲህ አይነት ነገር ሲፈጠርም ማንን ሊይዙና ሊጠይቁ እንደሚችሉት በማያውቁት መልኩ ነው እንግዲህ እኛ ጋር ባየ ነው የተቀጠሩት ሰራተኞች እና ይሄንን ማስተካከል አለባቸው፣ ኃላፊነት አለባቸው ለጠፋውም እንደገናም ደግሞ እኛም ለተጉላላ ነውም ነገር ሁሉ ኃላፊነት የሚወስዱት እነሱ ናቸው። በተረፈ ደግሞ ሌሎች ድርጅቶች እንደኛ አይነቶቹ ደግሞ
ከድርጅቶች ጋር ሲስማሙ ከኤጀንሲዎች ጋር እንዲህ አይነት ፎርማሊቲዎች መሟላታቸውንም ማረጋገጥ አለባቸው እና ሰውም ከዚህ ትምህርት መውሰድ አለበት ይሄ ነው ማሰባው። የለቱ የአዲስ ፖሊስ ቴሌቪዥን ፕሮግራማችን በዚህ ተጠናቋል። ፕሮግራሙን እየመራው ቆይታ ያደረኩት እኔ ሳጅን ኃይለ ማርቆስ በየነ ከመላው የስቱዲዮና የስርጭት ባለሙያዎች ጋር እንዲሁም ከለቱ ካሜራ ባለሙያ ሳጅን ቹቹሳ ጌታውን ጋር በጋራ በመሆን ነበር። እስከ ሳምንት መልካም ሳምንት ጤና ይስጥልኝ። ሰላም ዘብቆማለው ሁሌም ለፍትህ ፍትህ እታገላለው አዲስ ፖሊስ አዲስ ፖሊስ